አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም አሜን ከእግዚአብሔር ከአባታችን ከውድ ጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችንም ይሁን እንደምናላችው እንደምናደራችው እንደምናመሻችው እንደምንዋላችው በያላችሁበት የጌታችን ምህረት ይብዛላችሁ ዛሬ ላካፍላችሁ ያሰብኩት አጠር ያለች ህልም አለች ህልሙ ከእግዚአብሔር ከአባታችን እንደሆነ ተረድቻለሁ ይህንን ህልም እንግዲህ ዛሬ ማለዳ ጠዋት ላይ በኢትዮጵያ አቆጣጠር ጥቅምት 19 217 ዓ ም ሲሆን ውጭ ባሉ ወንድሞች አቆጣጠር ደግሞ ኦክቶበር 29224 2024 ነው እንግዲህ ዛሬ ከመንጋቱ በፊት 5 ኤም አካባቢ ወይም ከንጋቱ 11 ሰዓት አካባቢ ያየ ሆቴልም ይህንን ይመስላል በአዲስ አበባ ከተማ ውስጥ ሰዎች ወጣቶችም ሊሆን ይችላል የተለያየ እድሜ ክልል ያላቸው ወጣቶች የሚሰባሰቡበት የተለያየ እድሜ ክልል ያላቸው ወጣቶች ለመዝናናት ሊሆን ይችላል የሚሆኑበት አንድ ቤት ውስጥ ነበርኩኝ እዛ ቤት ውስጥ እያለው በድንገት በተወሰኑ ሰዎች በተወሰኑ ወጣቶች ቤቱ ተከበበና ወደ ቤቱ ውስጥ ዘልቀው በመግባት ያላቸውን ስልኮች አውጡ እና ስጡን በማለት ዝርፊያ ጀመሩ ማለት ነው ስርቆት ከዛ እዛ ቤት ውስጥ የነበሩ ሰዎች በሙሉ ስልካቸውን እያወጡ እየሰጡ እነዛ ደግሞ ተደራሽተውነ የመጡት የሚያስፈራሩበትን ማስፈራሪያ መሳሪያዎች ይዘዋል ያ ማስፈራሪያ መሳሪያዎች ይዘዋል የተለያዩ አይነት መሳሪያዎችን ስልክ ሰዎች እያወጡ ሲሰጡ እኔ እንዴት እንደወጠዋል አላቅም ራሴ እንደእጁ ያገኘሁት ነገር ግን ከነዛ ከሌቦቹ መሀል አንድ ሁለቱ ተጠግተው ስልክን አምጣ ለበለዚያ አለቅህም ሲሉኝ ከሁለቱ ስልኮች አንደኛውን አነስ ያለ ዋጋ ያለውን ስልኬን አውጥቼ ይኸውና ስልኬን አልኳቸው እነሱ ግን ያኛውን ነው የምንፈልገው አይነት ነገር እንግዲህ በጣም ውድ ዋጋ ያለው የመሰላቸውን ያኛውን ነው የምንፈልገው አይነት ሲሉ ይሄ ብቻ እኔ ደግሞ ያኛውን መስጠት አልፈለግኩኝም ስለዚህ ይሄኛው ነው ስልኬ ይህንን ውሰዱ የምትወስዱ ከሆነ ብያቸው ያኛውን ነጠቁኝና ያቀረብኩላቸውን ስልክ ነጥቀው ይወስዱታል ከዛ እኔ መሮጥ ጀምራለሁ ወደ በአስፋልቱ ላይ መሮጥ ጀምራለሁ በሚገርም ሁኔታ እግዚአብሔር እንግዲህ የሚታደግ አምላክ ነው የሚያስመልጥ የሚረዳ አምላክ ነው የሚያግዝ አምላክ ነው አንዳንዴ ማለፍ ካለባችሁ በእንደነዚህ አይነት ነገሮች ውስጥ እንድታልፉ ያደርጋችኋል ሊታደጋችሁ ከወደደ ደግሞ ይታደጋቸዋል በመጽሐፍ ቅዱስ ታሪክ በአባቶች ታሪክ በነቢያት ታሪክ በሐዋርያት ታሪክ አይተናል ያ እንደ ፈቃዱ ነው ልሚሆነው ኒወይ ወደ ህልሙ እንመለስእና አስፋልቱ ላይ መሮጥ ጀምራለሁ በሚገርም ሁኔታ መንገዶች በሙሉ መኪኖች የሏቸውም ሰዎች ነው መንገዱ ላይ በሙሉ ያሉት ሰዎች ተሰብስበው የራሳቸውን ጨዋታ ይጫወታሉ የተለያየ ነገር ያደርጋሉ የተለያየ እድሜ ክልል ውስጥ ያሉ ከዛ መንገዱ ላይ እየሮጥኩኝ እኔ እንግዲህ ከዛ ሌብነት ከዛ ስርቆት ለመሸሽ ነው ምሮጥ ስሮጥ ስሮጥ መንገድ ላይ ወንድሜን ከጓደኞቹ ጋር አገኘዋለሁ ታናሽ ወንድሜ ነው ከጓደኞቹ ጋር ሳገኘው ሩጥ እሩጥ ና ተከተለኝ እያልኩ ጮኋለሁ ተከተለኝ ዝም ብለ እነሱ መንገዱ ላይ ያሉ ሰዎች አላወቁም እንዲ አይነት ስርቆት እየተካሄደ እንደሆነ ተከተለኝ ዝም ብለ ተከተለኝ እለዋለሁ ለምንድን ነው መከተልህ ይለኛል እሱ ደግሞ ዝም ብለ ተከተለኝ እሩጥ ብቻ አሁን መሮጥ ጀምር እኔ በምሮጥ መሮጥ ጀምር ይለኛል እለዋለሁ ነ ይቅርታ ከዛ እሱ በዚህ ሰዓት ምንድ ማድረግ ያለበት ያልኩትን አምኖ እኔም በሩጫ መከተል ነው ምክንያቱም ሰዎች ሰላም ነው ብለው በቃ እየተንቀሳቀሱ ነው የከተማው አስፋልት ላይ እየተዝናኑ ነው እየተጫወቱ ነው ከኋላቸው ሌቦች እየመጡላቸው እንደሆነ አላወቁ እኔ በጣም በኃይለኛ ፍጥነት ስሮጥ ነው በጣም ብዙ ከሮጥኩ በኋላ ወንድሜ ናገኘት አሁንም ሌቦቹ ወደዚህ የመጡ እንደሆነ ስላወቅኩ ሩጥ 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 እለዋለሁ ዝም ብለ ተከተለኝ እለዋለሁ ቦርሳ የያዘ ይመስላል እሱም እንግዲህ እያቅማማ አላመነኝም ሙሉ በሙሉ ዝም ብሎ ብቻ ዱብ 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 ማለት ይጀምራል ዝም በጣም ፍጥነት ጨምር እንጂ ሩጥ ተከተለኝ እለዋለሁ እሮ አሁን ፍጥነት መጨመር ጀመረ ትንሽ ያመነኝ ይመስላል መሮጥ መሮጥ ጀመረ ከዛ ስርቆት ሮጠን ያመለጠን ይመስላል ከዛ ከሄደን በኋላ ብዙ ርቀት ከሮጥን በኋላ አሁንም አስፋልት ላይ ነው በሚገርም ሁኔታ አስፋልት ላይ ብዙ አይነት ሰዎች አሉ ይመስላል እንሮጠን ከዛ የስርቆት ክልል ወጣልን። ከዛ ህልሙ ይሄ ቀል ላይ ነበር የተካሄደው ህልሙ በሚገርም ሁኔታ ወደ ሌሊት ይቀየርና እኔና ወንድሜ ደግሞ አመሻሻ አካባቢ ራሳችንን አዲስ አበባ ውስጥ መገናኛ የሚባል ቦታ አለ መገናኛ የሚባል ቦታ እናገኘዋለን ራሳችንን እንግዲህ መሸትሸት ብሏል ምናልባት ምሽት 1 ሰዓት ምሽት አንድ ሰዓት አካባቢ የሆነ ይመስላል አሁን ደግሞ ማነው ተቀየረ ቀላይ ነበረ አሁን ደግሞ ወደ ምሽት ተቀየረ ምሽት ላይ ራሳችንን ከመገናኛ ወደ ጉርድሾላ የሚወስደው መንገድ መገናኛ አደባባይ ሆኖ ወደ ጉርድሾላ የሚወስደው አስፋልት አካባቢ ትንሽ እጥፍ እንዳለን ምናልባት አንድ 5 ሳ 7 ሜትር እጥፍ እንዳለን ወደ ጉርድሾላ ምክንያቱም መገናኛ የሚባለው ቦታ የተለያዩ አቅጣጫ አስፋልቶች የሚሄዱበት ወደ አራት አምስት አቅጣጫ አስፋልቶች የሚገናኙበት ቦታ ነው ስለዚህ ከመገናኛ ከዋናው አደባባይ ወደ ጉርድሾላ የሚወስዱ አስፋልት ላይ መሄድ እንዳይጀመርን ምሽት ላይ ወዲያው ህልሙን ህልም ውስጥ ራሳችን እዛ ሰዓት ላይ ነው ያገኘ ነው ሩጫው እንዳለቀ የቀኑ ሩጫ የሚገርመው አንድ ሰዓት 1ስራሁለት ሲሆን የምሽት መብራቶች ጎዳናውን ያደምቁታል እንደዛ ነገር አደለ በህልም ውስጥ አንድ መብራት የለም ሁለት ሰዓት አንድ ሰዓት አይመስልም ልክ ገጠር መብራት የሌለበት ገጠር ስትሄዱ ይሄ በኩራዝ ወይ በሻማ ወይ በፋኖስ የሚገለገሉበት ድቅድቅ ያለ ጨለማ ገና መሸትሸት ሲል የሚሆንበት ገጠር ሄጃ ቃለው እንደዚህ አይነት ገጠር ሄዳችሁ የምታቁ ከሆነ ወይም እዛ ገጠር የምትኖሩ ሰዎች ካላችሁ ታቁታላችሁ ልክ አዲስ አበባ የገጠር ከተማ መስላለች አንድ የመንገድ መብራት አይሰራ የሚገርመው አንድ ስርዓት አስከባሪ ወይም ሰላም አስከባሪ የሚባል የፖሊስ ወይም ወታደር የለባት በዚህ ህልም ውስጥ ጨለማ ሆናለች በቃ ትንሽ ብቻ በድንግዝግዝ የምታዩት ነገር አለ እንደ የሌሊቱ የምሽቱ የጨረቃ የጨረቋ ብርሃን ትንሽ እንደውም ጨረቋም የለችም አልወጣችም ትንሽ ብቻ የምን ብርሃን እንደሚያበራለን አላቅም ጌታ እንግዲህ በህልም ውስጥ እንዳይ ስለፈቀደ ብቻ ከምህረቱና እንደ ፈቃዱ እንዳየሆነ መብራት እንዳበራልኝ ይረዳሉ ግን መብራቱ በድንግዝግዝ የምታዩበት እንደው ሰው ሰዎች ሲራመዱ ቢያንስ ኦኬ ሰው እየተራመደ ነው የምትሉበት አይነት መብራት ነው የከተማው ህዝብ አብዛኛው ወደ ቤቱ ተጠቅልሎ ገብቷል 12 ሰዓት አንድ ሰዓት ላይ ይህ እንግዳ ነገር ነው አዲስ አበባን በደንብ ነው ማቃት ይኸው 34 ዓመት ሙሉ ኖሬባታለሁ እዚሁ ከተማ ተወልጄ እዚሁ ነው ያደግኩት ሌላ ከተማ አላቅም አልፎ አልፎ ለተለያየ ጉዳይ ከመውጣት በቀር እሚገርም ነው አስራ ሁለ አንድ ሰዓት አካባቢ ይመስለኛል ምሽት እኔ ና እንሄዳለን አንድ ሰላም አስከባሪ ፖሊስ የለ አንድ ወታደሮች የሉ የከተማዋ ህዝብ ወደ ቤቱ በጊዜ ግባ የተባለ ይመስል በጊዜ ገብቷል እንግዲህ ጊዜያዊ አዋጅ ታውጆ ይሁን ምን ተከስቶ ይሁን እግዚአብሔር ብቻ ነው ሚያውቀው እግዚአብሔር አልገለጠልኝም እኔና ወንድሜ አንድ ሰዓት አካባቢ እኔም ቦርሳ ይዣለው ወንድሜም ቦርሳ ይዟል በቦርሳችን ውስጥ ደግሞ እንግዲህ የምንሰራባቸውን አንዳንድ የስራ ዶክመንቶቻችንን ኮምፒውተሮቻችንን ጠቃሚ ነገሮች ይዘናል ቦርሳችን ውስጥ ከዛ ወደ ጉርድሾላ ጥፍ ብለን ወክ ማድረግ እንደጀመርን ወዲያው የተደራጁ አሁንም ሰዎች ይከቡናል እንዳስተዋልኩት ጎዳና ተዳዳሪዎች ያሉ ይመስላል እነዚህ ደግሞ ዝም ብሎ ጎዳና ላይ የሚተዳደሩ ሆነው ግን ነገር ግን በቃ ለመዝረፍም የመጡ ይመስላል ቀን እንግዲህ እንዴት ካለ ዝርፊያ እንዳመለጠን በሩጫ ወንድሜንም እንዲሮጣቸው ሰው ሰላም ነው ብሎ ሲመላለስ ወንድሜን ከዛ እንዳስመለጥኩት አይታቸዋል እንግዲህ ቀን ላይ መንገድ ላይ ምን ላይ የነበሩ ሰዎች እንደተዘረፉ እረዳለሁ። ይህንን ነገር ተረድተው በሩጫ ያላመለጡ ሰዎች ከዛ ከግራ ከቀኝ ይከቡናል ምሽት አንድ ሰዓት ላይ እንዳልኳችሁ እኔና ወንድሜ ይከቡናል የተለያየ ነገር ያወሩናል አሲፍ ምን ይመስላል መሰላችሁ በሆነ ወሬ ጠምደዋችሁ ነገር ግን ቦርሳችሁን ለመስረቅ አደላ አደለ ሁለት ሶስት ሰዎች ያወሯችኋል ከፊት ከጎንና ከኋላ ደግሞ ቀስ ብለው የቦርሳ ዚፕ እየከፈቱ ለመስረቅ አይነት ነገር እና እኔ አወራቸዋለሁ ጎዳና ተዳዳሪዎችን ተረድቻለሁ ሊሰርቁን ሊዘርፉን እንደመጡ ማለት ነው ከዛ በኋላ አንዳንዶቹን በቃ ገፍተር እያረኩ መልሳቸዋለሁ የሆነ ፊዚካል አርገው በጉልበት ለመስረቅ ሲፈልጉ ግን እነሱ በቁጥር ይበልጡናል እነሱ አስራ ምናምን ይሆናሉ ከግራና ከቀይን የመጡት ከበውናል በቃ ሊሰርቁን እንደሆነ ተረድቻለሁ ከዛ ግን እያወራቸው ነው መልካም ነገር አወራቸዋለሁ ምን እንዳወራኋቸው አሁን አላስታውስም ነገር ግን አወራቸዋለሁ እነሱን የሚጠቅም ነገር ያልኩትን አወራቸዋለሁ ምግብ ፈልገው ከሆነ እንዴት እንደሚገኝ አሁን ባለው ችግር ውስጥ አውራቸዋለሁ ምን ማድረግ እንዳለባቸው ሌላም ነገር አውራቸዋለሁ ግን በሚገርም ሁኔታ አንድ ፖሊስ የለም አንድ ወታደር የለም አንድ የከተማው ነዋሪ የለም በቃ አንድ ሰዓት አካባቢ ሁሉም ቤቱ ገብቷል ላችኋለሁ እኔና ወንድሜ ብቻ ነው ምሽት ከዛ ዞር ስል የእኔ ቦርሳ በደንብ ዚፑ ተከፍቶ እቃ ወቶበታል። እንዴት እንዴት ትሰርቁናላችሁ እንደዚህ ብዙ ነገር እንደ ወዳጅ እያወራኋችሁ እንዴት ትሰርቁኛላችሁ እያልኳቸው ብቻ ህልሙ ያበቃል ማለት ነው በህልም ውስጥ ወንድሜም እንዳይሰረቅ እኔም እንዳልሰረቅ የምጠባበቀው ላይ እንደ ታላቅ ወንድም አስአያ ያለው ዞር እያልኩ እንደዛም ሆኖ ግን ኬሳችንን ቼክ አደርጋለሁ እንደዛም ሆኖ ግን ከእኔ ቦርሳ ዚፑ ተከፍቶ የሆነ እቃ ተወስዷል ከዛ እንዴት እንዴት አረጋላችሁ እያልኳቸው ህልሙ ያልቃል ስለዚህ በህልሙ ውስጥ ቀንም ምሽት ላይም ይህንን ነው እንዳስተውል የተደረገው ሌብነት ከዛ ደግሞ ስርዓት አልበኝነት በቀንም በምሽትም በቀንም በምሽትም እንግዲህ ይህንን የምትሰሙ የእግዚአብሔር ቃል አሁን ወደ ውስጤ የመጣው አነብላችኋለሁ ስለዚህ በኤፌሶን ምዕራፍ አምስት ላይ ምዕራፍ አምስት ከቁጥር ስድስት እስከ ሀያ አንድ አነብላችኋለሁ የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ አምስት ከቁጥር ስድስት እስከ ሀያ አንድ የእግዚአብሔር ቃል እንዲህ ይላል እንደዚህ ይላል የእግዚአብሔር ቃል ከቁጥር አንድ እንደውም ብጀምረው ኤፌሶንን ይቅርታ አርጉልኝና መልካም ነው ተያያዥ ስለሆነ ሀሳብ ከቁጥር አንድ እስከ ሀ አንድ እናነባለን እንግዲህ እንደ ልጆች እግዚአብሔርን የምትከተሉ ሁኑ ክርስቶስም ደግሞ እንደ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ለቅዱሳን እንደሚገባ ግን ዝሙትና እርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ ይልቁን ምስጋና እንጂ ይህን ወቁ! አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዎትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም ከዚህ የተነሣ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ እንግዲህ ከእነርሱ ጋር ተካፋዮች አትሆኑ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ ይልቁን ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና ሁሉ ግን በብርሃን ሲገለጥ ይታያል የሚታየው ሁሉ ብርሃን ነውና ስለዚህ አንተ የምትተኛ ንቃ ከሙታንም ተነሳ ክርስቶስም ያበራልሃል ይላል እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ቀኖቹ ክፎች ናቸውና ዘመኑን ዋጁ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይህ ማባከን ነውና በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ ለጌታ በልባችሁ ተቀኙና ዘምሩ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ለእያንዳንዳችው በክርስቶስ ፍርሃት የተገዛችው ሆኑ ትንቢተ ኢሳያስ ምዕራፍ 6 እግዚአብሔር ለቤተ ክርስቲያን እግዚአብሔር እርሱንና ልጁን ለሚያምኑት የተናገረው የትንቢት ቃል ነው ይሄ ለክርስቶስ አካል ለእግዚአብሔር ህዝብ የተነገረ የትንቢት ቃል ነው አስተውሉ ቤተ ክርስቲያንን ወይም የእግዚአብሔርን ህዝብን በኢየሱስ ክርስቶስ ያመኑ በታረደው በግ በኢየሱስ ደም የታጠቡ ብርሃንሽ መጥቷልና ይባልላቸዋል አስተውሉ እንደዚህ ይላል ብርሃንሽ መጥቶአልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሬ እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል ነገር ግን በአንቺ ላይ እግዚአብሔር ይወጣል ክብሩም በአንቺ ላይ ይታያል አሕዛብም ወደ ብርሃንሽ ነገሥታትም ወደ መውጫ ጸዳል ይመጣሉ ወደ ሞጫሽ ጸዳል ይመጣሉ አይኖችሽን አንስተሽ በዙሪያሽ ተመልከች እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ ወንዶች ልጆችሽ ከሩቅ ይመጣሉ ሴቶች ልጆችሽን በጫንቃ ይሸከሟቸዋል በዚያን ጊዜ የባህሩ በረከት ወደ አንቺ ስለሚመለስ የአይዛብን ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል ልብሽም ይደነቃል ይሰፋልም እያለ ኢሳያስ ይቀጥላል በዚህ ክፍል ላይ ኤፌሶን ምዕራፍ አምስት ኢሳያስ ምዕራፍ ስልሳ ላይም እንዳስተዋል ነው ዘመኑን መዋጀት እንዳለብን አንድ ሁለተኛ ብርሃንሽ መጥቷል ይላታል የእግዚአብሔር ክብር ወቶልሻል ተነሻ አብሬ ትባላለች ይህቺ አማኝ እነዚህ አማኞች ነገር ግን ምድር ላይ ጨለማ ድቅድቅ ጨለማ ደግሞ አህዛብ ላይ አህዛብ ማለት ብዙ ህዝብ ማለት ነው የተለያዩ ቦታዎች ላይ የሚገኙ የተለያዩ አገሮች ላይ የሚገኙ ብዙ ህዝቦች አህዛብ ይባላሉ የተለያየ ቋንቋ የሚናገሩ የተለያየ ነገር ጓስጎሳ ውስጥ ያሉ ወገኖች ሆኑ አንድ ላይ አህዛብ ህዝብ ሲበዛ በጌዙ አህዛብ ይባላል ማለት ነው ስለዚህ ምልልሽ ነው ምልላችሁ ነው ወንድሞቼ ና እህቶቼ ከህልሙ ተነስቼ ድቅድግ ጨለማ ኢሳይያስ ስልሳ ላይ የሚለው አዛብ ላይ የሚወጣው እግዚአብሔርን ካለማመናቸው የተነሳ እውነተኛው ብርሃን እግዚአብሔር ነው እውነተኛ ብርሃን የእግዚአብሔር ንጹህ ቃል ነው የእግዚአብሔር መገኘት የመንፈስ ቅዱስ መገኘት አብረሆት የመንፈስ ቅዱስ በህይወታችን ላይ መክበር ብርሃን ነው ለህይወታችን ዳዊት በመዝሙሩ ህግህ ለመንገዴ ብርሃን ለእግሮቼ መብራት ነው እንዳለ። ማለት ነው ስለዚህ የእግዚአብሔር ቃል በልባችን የእግዚአብሔር ቃል በዙሪያችን የእግዚአብሔር ቃል በሀሳባችን በመንፈስ በነፍስ በስጋችን ሁሉ ላይ የእግዚአብሔር ቃል የሞላብን እኛ ተነሺ አብሪ ብርሃንሽ መጥቷል እንባላለን ነገር ግን በህልም ውስጥ አሁን ላይ እየሆነ ያለው ወይም ደግሞ ወደፊትም ሊሆን ያለው አዲስ አበባን ከተማ በዋናነት አሳየኝ እንጂ ሌሎች ከተሞች ሌሎች ቦታዎች ሌሎች አህጉራት ላይም እንዲህ ሊሆን ይችላል እግዚአብሔር ያንን እንደዚህና እንደዛ አላለኝም ነገር ግን ስፔሲፊካ አዲስ አበባ ላይ ስርቆት ሌብነት በቀንም በሌሊትም በቀንም በምሽትም የከተማው ህዝብ ወደ የቤቱ በጊዜ የገባ ሰላም አስከባሪ በማይሆንበት ሲችዌሽን በቀንም ስርቆት በምሽትም ስርቆት ሰው የሚበላው ያጣ ይመስላል ደግሞ ምሽት ላይ ያገኙን ጎዳና ተዳዳሪዎች ርቧቸዋል ስለዚህ ለመስረቀኛ ጋርም ተጠጉ አሁን ለስርቆታቸው ምክንያት እየፈለኩላቸው አይደለም ነገር ግን በህልም ውስጥ ሌብነትን ስርቆትን ወንጀልን እንዲሁም የሚበላ ነገር የታጣም ይመስላል ረሃብ ያለም ይመስላል በቀን ስርቆት በማታ ስርቆት አስፋልት ላይ የመኪኖች እንቅስቃሴ የሌለበት ሰው በየመንገዱ ያለበት ሌቦች በይፋ የሚሰርቁበት ሆኖ አስተውያለሁ በህልም ውስጥ ትርጉሙ ምድራዊ ብቻ ነው ብያ አልገድበውም ከእግዚአብሔር ዘንድ ህልምን እንደ ዮሴፍ ለመፍታት ጸጋ የበዛላችሁ ህልምን እንደ ዳንኤል ራእይን እንደ ዳንኤል ለመፍታት ጸጋ የበዛላችሁ ወንድሞች እህቶች እንደነሃና ሀና፣ እንደነ ዲቦራ እንደነ ጳውሎስ እንደነ ማርያም እንደነ ጴጥሮስ ህልምን የመፍታት የመተርጎም ከመንፈስ ቅዱስ የተሰጣችሁ እናንተ ተርጉሙት መንፈሳዊውም ትርጉም አለው ብዬ አስባለሁ ምድራዊውም ትርጉም ምድራዊ ትርጉም ስላችሁ ሊትራሊ ፊዚካሊ ሊገለጥ ያለ ነው ነገር ግን መንፈሳዊም ደግሞ እይታ ትርጓሜ ይኖሯል ብዬ አስባለሁ። እንደተገለጠልኝ ይህንን ብቻ ልናገርና እዚህ ሌላ አብቃ እንግዲህ ለምትሰሙኝ አስተውሉ ወደ ጌታ ቅረቡ ጸልዩ እዚህ ጉዳይ ላይ ጌታ ሆይ ምንድን ነው ምን አለው ብላችሁ በእግዚአብሔር ፊት ጸልዩ የምልጃ ጸሎት ልመናም በመንፈስ ቅዱስ ምሬት መጸለይ ያስፈልጋል ጌታችን ኢየሱስ ክርስቶስ አሸናፊ ጌታ የሚመራ ጌታ ህዝቡን በብርሃን የሚመራ በጎቹን የሰላም የምህረት የእረፍት የአባቱን ፈቃድ ቃሉን እያሰማ የሚመራ እውነተኛ እረኛችን ከእኛ ጋር አለ ነገር ግን ሊሆን ያለው ይሆናል ነገር ግን እግዚአብሔር ህልሞችን የሚያሳየው የሚናገረው የሚመራው በህልሞች ቅዱሳን በመጸለይ ሊመጣ ያለውን ነገር እንዲቀንስ ሊያደርጉ ይችላሉ ችግሩ እንዲቀንስ ሊደረግ ይችላል አንዳንድ ደግሞ እግዚአብሔር ለጥንቃቄያችን ይህ ሊመጣ ነው አይቀርም ነገር ግን እንድትጠነቀቁ ይህንን ነገር ያችኋለሁ ሊል ይችላል በተለያዩ ዘመን ላይ ለኖህ ለምሳሌ የጥፋት ውሃ እየመጣ ነው ሲለው መምጣቱ አይቀርም እያለው ነው ኖ ጽድቅን ሰበከ ለሰዎች ጽድቅን ይሰብክ ነበር ወደ እግዚአብሔር እንዲመለሱ ወደ ጌታ እንዲመለሱ አካሄዳቸውን ከእግዚአብሔር ጋር እንዲያደርጉ ንስሐ እንዲገቡ ከጥፋት ጎዳናቸው ከጥፋት አካሄዳቸው ጽድቅን ይሰብካል እርሱና ቤተሰቦቹ ነገር ግን የሚሰማው አልነበረም በጎን ግን ደግሞ መርከብን ይሰራል እግዚአብሔር ባዘዘው መሰረት ማለት ነው ጽድቅን ለማያምኑት ይሰብካል ለአመፀኞች ጽድቅን ይሰብካል እሱ የሚኖርበትን ህይወት ከእግዚአብሔር ጋር እንዴት እየሄደ እንደሆነ የእግዚአብሔርን ቃል ይሰብክላቸዋል ከጌታ በተነገረው መሰረት አካሄዱን ከእንዴት እንዳደረገ እሱ ከጌታ ጋር ለእነሱም ይነግራቸዋል ሴም ታይም ደግሞ ከእግዚአብሔር ስራ የተባለውን ይሰራል ሐዋርያቱም እንደዛው የእግዚአብሔርን ወንጌል ይሰብካሉ ከጌታ ጋርም አካሄዳቸውን ያደርጋሉ በዚህም ዘመን እንደዛው ነው አካሄዳችሁን ከጌታ ጋር አርጉ ለግላችሁ ህይወታችሁ በንጽህና በፍቅር እንደ ጌታ ቃል በማስተዋል እንደ ጌታ ቃል እግዚአብሔርን በመፈለግ ከጌታ ጋር በቀርበት በመጓዝ ይሁን ዘመኑን መዋጀት እንደዛ ነው አደሴም ታይም ደግሞ የምስራችሁን ወንጌል አጠገባችሁ ላሉት ለምታውቋቸው በዙሪያቸው ላሉ እንዲሁም መንፈስ ቅዱስ በመራችሁ ለማያምኑ ሁሉ ሊነገራቸው ሊሰበኩ ንስሐ ሊገቡ በጌታ በኢየሱስ ክርስቶስ ሊያምኑ በክርስቶስ ሊኖሩ ክርስቶስን ሊከተሉ ይገባል የጌታችን የኢየሱስ ክርስቶስ ዳግም መምጣቱ ቀርቧልና የጌታችን የኢየሱስ ክርስቶስ ጸጋ ይብዛላችሁ የእግዚአብሔር የአባታችን ፍቅር ይብዛላችሁ ከእናንተ ጋር ይሁን የመንፈስ ቅዱስ ህብረት ምሪት እርዳታ መምህርነት የእርሱ አብሮነት ከሁላችሁ ጋር ይሁን እንግዲህ ጸጋ በክርስቶስ ኢየሱስ ከሁላችንም ጋር ይሁን የሰላም አምላክ ይጠብቃችሁ እግዚአብሔር ይክበር ኤሎሂም ይክበር የእስራኤል አምላክ አዶናይ የአብርሃም የስቅ የእስራኤል አምላክ የነ ጳውሎስ የነ ጴጥሮስ የክብር አምላክ የዘላለም አምላክ እርሱ ከሁላችንም ጋር ይሁን እግዚአብሔር ይባርካችሁ ሰላም ሁኑን